ስሜ ቴነሽ እባላለሁ። ከዚህ ከሐዋሳ ነው የመጣሁት። እግዚአብሔር ያደረገልኝ በጣም ድንቅ ነገር ነው። እግዚአብሔር በህይወቴ በጣም የሚያስገርም ነገር ነው ያደረገልኝ። እና የተወደደ የእግዚአብሔር ሰው ሐዋርያው እሱ ሲያልፍ ሆኖልሻል ብል ራሱ ለኔ ድንቅ ነው። ግን እግዚአብሔር የተናገረኝ በአድራሻዬ በስሜ በልጆቼ ስም ነው የተናገረኝ። ባለውበት ስሜን ጠርቶ ነው እግዚአብሔር የፈወሰኝ ከማህፀን ካንሰር ነው። እኔ እግዚአብሔር በእውነት ድንቅ ነገር ነው ያደረገኝ። እኔ ጌታ ምሎ ነገር የለም። ለጌታ ክብር። ከማህፀን ካንሰር ነው የናዝሬቱ ኢየሱስ በባሪያው በኩል አልፎ ነፃ ያወጣን ትላለች። ይሄ ብቻ አይደለም። እኔ ብዙን ጊዜ ተመርምሬያለሁ፣ አይቻለሁ። ሰርጀሪ ትፈሪያለሽ ወይ ኦፕሬሽን ትሆኛለሽ ነው ያለኝ። ኦፕሬሽን ትሆኛለሽ፣ በግል ስለማይቻል በመንግስት ሆስፒታል ላይ ትሰሪያለሽ፣ ጓደኛዬም ያውቃል እዛ እንድሰራልሽ ደውዬ ነግራለሁ ነው ያለ ሐኪም ቤት ላይ። እና እግዚአብሔር አስቴርም የንጉሱን አዋጅ በሰማች ሰዓት የሃማና የማርዶኪዮስ ታሪክ እንዲገለበጥ በእግዚአብሔር ፊት በእንባ ስታለቅስ እግዚአብሔር ታሪኳን ገለበጠ። ልክ እንደዚህ የኔ ነገር ተገለበጠ። ልክ ያለ ኦፕሬሽን ያለ ምን ልክ ስሜን ስጠራ በሽታ የለም። ስሜን ስጠራ በሽታ የለም። እግሬ ላይም ያለው እግሬንም የሚያስረውን ልክ ስሜ እንደተጠራ በሽታ የለም። የጠራኝ በጣም የሚወደው ልጄ ሜዲሲን ተማሪ ናት፣ ዶክተር ናት። ቤቲ ዶክተር ብሎ ነው የጠራው። የነ ቤቲ እናት ብሎ ነው የጠራው። ሄርሜላ ብሎ ጠራ። እግዚአብሔርን እጅግ እገረማለሁ። እንደ ሰከረ ሰው ባገኘውበት ቦታ ሁሉ ቢያወራ ደስታዬን አልችልም። የጌታ ምስጢር ከዛ በላይ ነው። ጌታ አስደንቆኛል። እንደ እኔ ያስደንቃችሁ። የእግዚአብሔር ሰው የቤቲ እናት ብሎ ከጠራሽ በኋላ ከማንጸስ ለማጸስ ለሚያምሽ ነገር ተናገረ። ከዛ ጸለየልሽ። ሄደሽ ሕክምና ቼክ ስታደርጊ ምን አሉሽ? ያኔ እግዚአብሔር የጭኑን ሹልዳ በነካ ሰዓት ሰውነቴ ዲና ቀራች ነው ያለው። የኔ ሰውነት ዲና ቀራች። ለጌታ ክብር። እስቲ በሰውነቴ ላይ ፈውሱን አረጋግጫለሁ። የሚያመኝ ነገር እግዚአብሔር ሰው ከተናገረኝ በኋላ ነፃ ነኝ አለች። ለእግዚአብሔር ታላቅ እልልታ። ጌታ ይችላል። ሁሉ ሰላም ነው? ሁሉ ሰላም ነው። ይኸውልሽ ጌታ እግዚአብሔር ገና በቤትሽ በህይወትሽ የምታይ ጉድ ያደርጋል። አሜን። እኔ የምሰማው ልንገርሽ። አሜን። ላታቱ ካረው ዘነትክ መመሳ ፕሮኩራ ዘነትክ ያ ዛሬ አዲስ ማንነት ባንቺ ላይ ሲመጣ አራቱም ልጆችሽ ማለት ነው የእግዚአብሔር ክብር የሚያገለግሉ ሰዎች ሆነው ይነሳሉ አለኝ። አሜን። ይሄን ብቻ አይደለም፣ እስቲ እንዲበ የእናቴ እግር አይነካም እናትሽ የት ናት አሁን? እናቴ አገር ቤት ናት። ያማታል? አዎ። እግሪ ያማታል? እግሯን ነው የሚያማት። እኔ ዛሬ እዚህ ጋር ሆኜ ቃል አውጣለሁ። አሜን። በጌታ በኢየሱስም በለጠች ተፈወሰች። አሜን። እናትሽ ማናት? እሱስ በለጠች ናት። በለጠች ተፈወሰች። አሜን። እጅሽ ዘርግና እንዲህ በይ፣ እናቴ እናቴ በለጠች በለጠች። እግሪሽ ተፈውሷል። ተፈውሷል። ያን ብቻ አይደለም፣ ያን ብቻ አይደለም። ልጅሽ ታገሰች። ልጅ ትወልዳለች። ለጌታ ክብር። ሃሌሉያ! ጨብጨባችሁን ከፍ አድርጉ። እስኪ ታገሰች፣ ታገሰች። ታግዬ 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 እዚህ ታያለሽ። እግዚአብሔር ጎበኘሽ፣ ልጅ ትወልጃለሽ። ኢየሱስ ጌታ ነው። ልጅ ትወልጃለሽ። እሷ ልጅ የላትም አይደለም? አዎ የላትም። ትፈልጋለች? አዎ የላትም። አሁን ልጅ ሰጥቷት። አሜን። አንተ ተመስገን በዚህ መስገን ምንሽ ነው? ወንድሜ ነው። አንተ በል አንተ ታምዬ። ደቡብ አፍሪካ ምን አለ? እሱ ደቡብ አፍሪካ ወንድሜ አለ እዛ። አዎ። ከዛሬ ጀምሮ መልካም አድርግ ያለው አለ። መልካም ይሁንለት። ሃሌሉያ! ለጌታ በደም ክብር አንቱና ደስ ያለው ሰው ለጌታ ክብር ያስገባል። ኡፈ በትልቅ ምርኮ መመለስ ይሁንልሽ። እናትሽ ተፈውሳለች፣ ታግዘ ትወልዳለች። ተመስገን ጉቱ መልካም ሆኗል። ታሪክሽ ተቀየረ። ቃላብ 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 ልጄ ነው። መጨረሻ ልጄ ነው እ ወንዱ ልጄ ነው። መጨረሻ ልጄ ቃላብ። ዘጋሽ? አልዘጋውም። ቃላብ ቃል የእግዚአብሔር ሰው
ልጄም እዚህ አለች ያቺ ዶክተር ልጄ እዚህ አለች ሜዲሲን ተማሪ ማን ቤቲ አለች አዎ ናይ ቤቲ እዚህ ቤቲ ነ ቤቲ ጨብጨባ ለጌታ ሃሌሉያ ከፍ አርግ እስኪ እስሄ ከፍ ከፍ ጨብጨባ ያለው ለጌታ ከፍ ያርግለት አሃ ልባርከው ጌታዬ ልባርከው ልባርከው ኢየሱስ ልባርከው ልባርከው ጌታዬ ልባርከው ልባርከው ኢየሱስ ልባርከው በሰማይ ስፍራ ባረከኝ የረገጥኩትን ወረሰኝ ታዲያ ምን ይሰጠው ለጌታ እስኪ ከፍ አድርገው በልልታ ታዲያ ምን እንስጠው ለጌታ እስኪ ከፍ አድርጉለት እልልታ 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 ነው ውስጤን የሞላው እልልታ ካፍ የሚወጣው እልልታ ነው ውስጤን የሞላው ቤትዬ እንዴት ነሽ እንግዲህ ዛሬ ቀባሻለሁ በተማርሽ ሳይሆን በሚትቀብዩ ሰዎች ባንቺ ይፈወሳሉ አሜን እኔ አውርሽ በተለይ ባንቺና በፌቨን ተሶስተኛ አልቴናት የካላፍ ታላቅናታው እግዚአብሔር እንዲያለ በአበበ ቤት መርገም አይሰራም አሜን ምን ይችላል አባቴ ነው አባትሽ ነው አዎ በአበበ ቤት መርገም አይሰራም አሜን ቤታችሁ ሁሉ እነ ቦታ አስይዛለሁ አሜን ከዛሬ ጀምሮ በልጅ ክብር ይጎበኛችኋለሁ አሜን ለጌታ ጨብጨባ ሃሌሉያ ከፍ አድርጉ እስኪ ከፍ አሄ እልልታ በግብጽ ምድር ውስጥ በኩርሽ መታ በሞት አንዱ ሌላውን ደረደ እሱም ጋር ደረሰበት ምሪቱ ስትነዋወጥ በለቅሶ በዋይታ ደሙ ከለላዬ ሆኖኝ አሰማለሁ እልልታ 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 ሃሌሉያ እሰይ ምን ተሰማሽ ቤቲ እግዚአብሔር ሰው በስም ጠርቶ ሲያገለግል ምን ተሰማሽ ጌታዬ ባርክ በጣም ነው ውድ አስራልየ በጣም ነው ውድ ጌታዬ ባርክ በጣም ውድ አለው ድምጽን ሪከርድ አድርጌ በፍላሽ ግቢም ሰማለው እኔ ጌታዬ ተናግሮኝ ነው ኦልሞስት ፋድግም እያንዳንዱን ስቴፔን ጌታ እየነገረኝ ነገር አሁን በተናገርከው ነገር ስሜን የወንድሜን ያክስቴን ብዙ አመት ዝቀይች ልጅ ያለወለደች አክስታለች የሷ ታላቅናት ኦልሞስት የሷ ታናሽዋናት እና አክስቴን ስላሰብጋት የሁላች ቤተሰቤን አባቴን ቤት ስለገባ ጌታ አመሰግናለሁ አግሙኝ ጌታ ናት ይሁንና ደስ ያለው ሰው ወደ ጌታ ከበረሲ ሁሌ ፎቶዋን ይዤ ነው የምመጣው እኔን ጥለሽ እንዳትጂ ትለኛለች 6 አመቷ ነው እግዚአብሔር በስድስት አመቷ ላይ አሰባት አሁን 6ኛ አመቷ ነው ኢየሱስ ጌታ ነው አን ልጅ ካጣች አዎ ልጅ ካጣች ትዳር አግብታ ልጅ ካጣች በቃ ለያለ ልጅ ነው የምትኖረው በቃ ሁሉ ነገር ምቹ ነው ልጅ የላትም በቃ በጣም ነው የምትሳቀው እሺ እጂ እጂ ዘርግና አብርሽ አብርሽ ይሄ አጥንከር አጥተም አጥንከራተ የራሲ የሆነ ማኪና ይሰጣል የራሲ የሆነ ማኪና ይሰጣል ሁሉ ሰው ጆቹን ከፍ ያረጋል ያጨበጭባል ለጌታ እንንታ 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 ጆት ይሰማ ለኢየሱስ ሃሌሉያ ሴ አምላኬማ አምላክ ነውና ዛሬ ቢሰራ ሳይቀየር እየቀየረ ታሪክ ይሰራል አሄ አምላክማ አምላክ ነውና ዛሬ ቢሰራል ሳይለወጥ እየእልልታ ጨብጨባሴ ይሰራል ጌታ ያንተ እጅ አይቻለውኝ ሁሉን ሲያበጅ ይሰራል ጌታ ያንተ ቃል ጌታን እግዚአብሔር በእውነት በህይወትሽ ላይ በቤትሽ ላይ ለዘርሽ ያደረገው መልካም ክንድ እግዚአብሔርን እናመሰግናለን ፈውስ የጸናዩን በሰላም ይዱልኝ ጉባኤ እግዚአብሔርን ያክብር አብርሃም እንደ ያለው አብርሃም እንደ ያለው አብርሃም አብርሃም ሆሳና ነው ያለው ያለው አዎ እግዚአብሔር እንዲያለ
የራሱ የሆነ መልካም ማኪናዎችን እሰጣለሁ። አሜን አሜን። እሱ ስራ ምንድን ነው? ስራው ባጃጅ ነው የሚሰራው። የራሱ ባጃጅ ባጃጅ ነው የሚሰራው። እኔ ማኪናዎቹ ነው የማያው። አሜን። ነገስ ነገሶ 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 ወንድሜ ነው። የሱ ወንድሜ ነው። የሱ ወንድሜ ነው። አዎ። አጃቡ አጃቡ አጃባ ሳውዝ አፍሪካ ላይ ያለው ሳውዝ አፍሪካ ያለው እሱ ነው። አጃቡ አዎ። በደንብ አጃጅቡ ለጌታ። ከዛሬ ጀምሮ የተኛው ምርኮ ተመለሰ። አሜን። እግዚአብሔር ክንድ ያገኛችሁ። የምታይ ነገር በህይወታችሁ ይሆንላችሁ። አሜን። በኢየሱስ ስም አሜን። ደስ ያለ ሰው ለጌታ ክብር ያስገባል። በሰላም ይሁን።